ውድና የተከበራችው የቤቢ ቤተሰቦች በመላው ዓለም ያላችው ወዳጅ ወገኖቻችን እንኳን ሰላም መጣችሁ ወደ ቤቢ ቤት እኔ ለማታቆኝ ምስራቅ ልኖር ለልጆቼ ነኝ ዛሬ ደግሞ በሌላ ቪዲዮ መለስ ብዬ መጥቻለው የውሃ ህክምናውና ጥቅሙ ምንድን ነው የሚል ነው ይላቸው የመጣሁትኝ ጥንታዊ ጥንታውያን ግሪኮች ግብጾች ሮማውያን ከበሽታ ለመፈወስ ሲጠቀሙበት የኖሩት ህክምና ሲሆን በቀላሉ ሊገኝ የሚችለው ውሃ በፈሳሽ በበረዶ እና በጋዝ መልኩ የተለያዩ ጠቀሜታዎችን ይሰጣል ቀዝቃዛ እና ሞቅ ፍል ውሃ አገልግሎቱ ላቅ ያለ ነው ውሃን በመጠጣት የሚገኘው ፈውስ ንጹህ ውሃን በመጠጣት ለህመም መፈወሻ ማግኘት ፈውስ ማግኘት ይቻላል ከብዙ ሺህ አመታት በፊት ሲተገበር የቆየው ህክምና ነው ስለዚህ በቀን ውስጥ ሁለት ከአንድ እስከ ሁለት ሊትር በላይ ቢጠጣና ጠጣ ሀኪም ይመክራል ማለት ነው በጣም ጥሩና ጠቀሜታ አለው ማለት ነው በቀን ሁለ ሌትር በላይ ውሃ ሁለ ሌትር ቢያንስ መጠጣት ከአንድ እስከ ሁለ ሌትር ማለት ነው ውሃን መጠጣት የሰውነታችንን በሽታ የመከላከል አቅምን ከማዳበሩ ባሻገር የሚከተሉትን የጤና ችግሮችን ማስወገድ ይቻላል በመጠጣት ማለት ነው የኩላሊት በሽታ የጨኳራ በሽታ የፊኛ በሽታ የመግጣጠሚያ አካላት በሽታ አንጀት እና ጣፊያ በሽታን ኬንታሮትን የሳምባ ምችን የተለያዩ ተላላፊ በሽታዎችን የጡንቻ እና የአጥን ችግሮችን መቅረፍ እና ማከም ይቻላል ማለት ነው ውሃ በመጠጣት ውድ እና የተከበራችሁ ቤተሰቦቼ ላይክ እና ሼር ማረጋችሁን ሰብስክራይ ማረጋችሁን አትርሱ ውሃ ጥቅም ላይ በመዋል የሚገኘው ጥሩ ህክምናው ፈውሱ የቀዝቃዛ ውሃ ማይግሪን ለተባለው የራስ ምታት ፍቱን መድኃኒት ነው ህመሙንም በሚነሳበት ወቅት በጣም የቀዘቀዘ ውሃን ለአምስት ደቂቃዎች ያህል አናት ላይ በመያዝ ህመሙን ማስታገስ ይቻላል ቀዝቃዛ ውሃ ለአለርጂ ለጡንቻ መዛል ለአእምሮ መረበሽ ለድብርት ለውጥረት ለትኩሳት ለሌሎችም በሽታዎች ፍቱን መድኃኒት ነው ውሃን በሞቃትና በፊል መልኩ በፈላ መልኩ መጠቀም ምን አይነትን እንትን ይረዳናል በምንጠቀመው ማለት ነው ለመገጣጠሚያ ችግሮች ለጉንፋን ለብርድ ብርድ ለኢንፍሉንዛ ፍቱን መድኃኒት ነው የሞቀ ውሃ መጠኑ ከሰባ አምስት ዲግሪ ሴንቲግሬድ የሆነ ውሃ ህመም በሚሰማን ቦታ ላይ ማብሰስ መንከር ከህመሙ እፎይታን ልናገኝ እንችላለን ውሃን በበረዶ መልኩ መጠቀምስ ምን አይነት ጠቀሜት አለው በመገጣጠሚያ አካላት ላይ አደጋ መውደቅ መጋጨት ሲደርስ ጉዳቱንና በዚህ ሳቢያ በሰውነታችን ላይ ለሚከሰተው እብጠት የጡንቻ መሸማቀቅ ወይንም መውለቅ በረዶ ፈጣን ፈውስ ያስገኛል በረዶ በተጎዳው የሰውነታችን ላይ ሲደረግ ከህመሙ እፎይታ ከማግኘታችን ባሻገር እብጠቱን ለመቀነስ ያስችለናል ውሃን ደግሞ ውሃን በመታጠን ምን ያህል ረፍትና ምን ያህል እንትን ያግዘናል ውሃን በመታጠን ከምን አይነት መዳን እንችላለን ውሃን አፍልቶ በመታጠን በጋዝ መልኩ ለጉንፋን ለሳል ለኢንፍሉዌንዛ ለጉሮሮ ህመሞች ፈጣን እና ጠቀሜታ ያለው ጥቅም የሚሰጠን ነው ማለት ነው ውሃ ህክምናውና ጥንቃቄ በውሃ ህክምና በመታገዝ ፈውስን ለማግኘት በምን ሞክርበት ወቅት ያሉትን የጤና ችግሮች በሚያባብስ መልኩ እንዳይሆንብን ልንጠነቀቅ ይገባል ቁስለት ባላቸው የሰውነት አካላት ላይ መጠቀም ሆነ ቀዝቃዛ ውሃ መጠቀም የለብንም ነፍሰ ጡር ሴቶች በውሃ ህክምና ከመጠቀማቸው በፊት ከሀኪማቸው ጋራ ማማከር ይኖርባቸዋል በተለይ ህክምናውን በማሐፀን አካባቢ ሌሎች ችግሮች መጠቀምም የሚፈልጉ ነፍሰ ጡሮች ሴቶች ህክምናውን ከመርማሪያቸው ከመመርመራቸው በፊት ሀኪማቸውን ማማከር ይገባቸዋል ይላል የውሃ ጥቅም ከሞላ ጎደል ውድ እና የተከበራችሁ ቤተሰቦች የውሃ ጥቅም እንግዲህ እንደዚህ ነው ማለት ነው ውሃ መጠጣት ብዙ አይነት ጠቀሜታ አለው ለኩላል ይጠጥር ለኩላል ጠጠር ለሁሉም ይጠቅማልና ውሃ በምንጠጣበት ጊዜ በሽንት መልክም ይወጣ አንዳንድ መድኃኒቶችን ሞሽድን ከወሰድን በኋላ በብዛት ውሃ ስንጠጣ በሽንት መልኩ ይወጣሉ የተወሰነ በላም መልክ ይወጣልና እና ውሃ ጠቀሜታ አለ ውሃ ቀዝቀዛ ውሃ ውድና የተከበራችሁ ቤተሰቦቼ በመላው አለም ያላችሁ ቤተሰቦቻችን በድጋሚ ኔ ላላወቃችሁ ምስራቅ ልኖር ለልጆቼ ነኝ ያው የቤቢ ቤተሰቦች በላይክም በሼርም ስለምታግዙን ከልብ እናመሰግናለን ሰብስክራይብ በማድረግ ቤተሰብ ሆኑ በሌላ ቪዲዮ ደግሞ ጠቃሚና አስተማሪ በሆነ በሌላ ቪዲዮ እስከምመጣ ድረስ ደህና ሰንብቱ ኢትዮጵያ ለዘላለም ትኑር ባይ